አብራችሁን ዝለቁ የተወደዳችሁ ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። በጠቅላይ ሚኒስትር አብይ አህመድ የሚመራው የብሔራዊ ማክሮ ኢኮኖሚ ቲም የሀገሪቱን የምጣኔ ሀብት ያለበትን ደረጃ ገመገመም። ሀገሪቱ በተለያዩ ጫናዎች ውስጥ ሆናም አደጋ የመቋቋም አቅሙ ጠንካራ የሆነ ኢኮኖሚ ስለመገንባቷ ተጠቁመዋል። ግምገማውን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ የእድገታችን ቁልፍ በእጃችን ነው ብለዋል። ወደ ብልጽግና የምናደርገው ጉዞ የተሳለጠ የሚሆነው በዋነኛነት በውስጣዊ አቅማችን ላይ ከተመሰረተ ነው። ውስጣዊ አቅማችን ማለት የህዝባችን አቅም፣ የሀገራችን ተፈጥሯዊና ታሪካዊ ሀብት እንደዚሁም የአዲሱ ትውልድ የፈጠራ ክህሎት ናቸው ብለዋል ባሰፈሩ ጽሁፍ። አስቸጋሪ ፈተናዎች ውስጥ እያለፍን እንኳን ችግር ተቋቋሚ ኢኮኖሚ ሊኖረን ችሏል። እዚህ ዋነኛው ምክንያቱ ደግሞ በመጠኑም ቢሆን ያሉንን ውስጣዊ አቅሞች አማጠን ለመጠቀም መነሳታችንም ነው። ከየትኛውም ወገን የሚሰጠን ድጋፍ በውስጣዊ አቅማችን ላይ ተጨማሪ እንጂ ዋና የእድገት ምንጭ ሊሆን አይችልም ብለዋል ጠቅላይ ሚኒስትሩም። ውስጣዊ አቅማችንን ተጠቅመን ወደ ብልጽግና የምናደርገው ጉዞ ከእንቅፋቶች የጸዳ አይደለም። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ ዋነኞቹ ፈተናዎቻችን ሆነዋል። ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሬ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ ልንወስድባቸው የሚገቡ የብልጽግና እንቅፋቶቻችን ናቸው ብለዋል ጠቅላይ ሚኒስትሩም። በቀጣይ ፈተናዎችን የሚሻገር ኢኮኖሚ ለመገንባት እንድንችል ታዲያ ሁለት መልክ ያሉት ትግል ያስፈልጉናል፤ ማጥፋትና ማልማት። የኢኮኖሚ አሻጥሮች፣ ሌብነትና ምርት ስወራን ለማጥፋት የሁላችንንም ወሳኝ ትግል ይፈልጋል። በሌላ በኩል ደግሞ ገቢን የመጨመርና ወጪን በከፍተኛ ሁኔታ የመቀነስ የልማት ትግል ይጠበቅብናል። እነኚህ ሁለቱ የትግል መስኮቻችን በራሳችን ፖሊሲና በራሳችን አቅም ማደግ እንድንችል ያስችሉናል። የእድገታችን ቁልፍ በእጃችን ነውና ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በዚህ በአዲስ አበባ ዩኒቨርሲቲ የእንጦጦ የስነ ጥበባት ማዕከል የተዘጋጀውን የላሊበላ ውቅር አብያተ ክርስቲያናትን የሚያስቃኝ አውደ ርዕይ ጎበኙ። ላሊበላ በእምነት የታነጸ በሚል መሪ ሀሳብ የተዘጋጀው አውደ ርዕይ የላሊበላ ውቅር አብያተ ክርስቲያናት ከጅማሬው አንስቶ አጠቃላይ የግንባታ ሂደቱንና አሁን ያለበትን ሁናቴ በቴክኖሎጂ በታገዘ መልኩ የሚያሳይ ነው። በአውደ ርዕዩ የአብያተ ክርስቲያናቱ ታሪክ በቨርቹዋል ሪያሊቲ ወይም በቴክኖሎጂ የታገዘ እይታ የቀረበበት ነው። እንደ ሪፖርተራችን አስማማየ ነው ዘገባ አውደ ርዕዩ ለሁለት ወራት የሚቆይ ሲሆን ከፈረንሳይ መንግስት ጋር በመተባበር የተዘጋጀ ነው። ጠቅላይ ሚኒስትር አብይ አህመድ ይህንን ትናንት አባቶች የሰሩትን ታሪክ በቴክኖሎጂ በታገዘ መልኩ የሚያሳየውን አውደ ርዕይ ሁሉም ኢትዮጵያዊ እንጦጦ ፓርክ በመምጣት እንዲጎበኘው ጥሪያቸውን አስተላልፈዋል። በሰሜን ኢትዮጵያ በተካሄደው ጦርነት ጉዳት የደረሰበት የወልዲያ አላማጣ የላሊበላ 234 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀም። የመስመሩ መጠገን ከዓመት በላይ ኃይል ተቋርጦባቸው የቆዩ የላሊበላ ሰቆጣ ከተሞች እንደዚሁም ሌሎች የዋግኽምራ ዞን አካባቢዎች ኃይል እንዲያገኙ ያስችላቸዋል። በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮችና ማከፋፈያ ጣቢያዎች የቴክኒክ ድጋፍ ኃላፊ አቶ ተስፋዬ መንግስቱ እንደገለጹ ከወልዲያ ድሮ ግብር ማከፋፈያ ጣቢያ እስከ አላማጣ ማከፋፈያ ጣቢያ ድረስ በተደረገ ፍተሻ 50 ቦታዎች ላይ የኮንዳክተር ጉዳትና መበጣጠስ ተከስቷል። በአንድ ኃይል ተሸካሚ የብረት ምሰሶ ላይ ደግሞ በመሳሪያ የመመታት ጉዳት ስለመድረሱን ገልጸዋል። በአላማጣ ማከፋፈያ ጣቢያ በተደረገ ፍተሻ ታዲያ ጣቢያው ምንም አይነት ጉዳት እንዳልደረሰበትም ተረጋግጧል ነው ያሉት። አላማጣ ማከፋፈያ ጣቢያ ቀደም ሲል ከባህር ዳር አሸጎዳና ኮምቦልቻ ከተዘረጉ መስመሮች ኃይል ያገኝ እንደነበር የጠቀሱት ኃላፊው ከባህር ዳር አላማጣ የተዘረጋ ኃይል ማስተላለፊያ መስመር እስኪጠገን ከኮምቦልቻ አላማጣ ያለው ባለ 230 ኪሎ ቮልት መስመር የመጠገን ስራ ስለመጀመሩም አንስተዋል። የኢትዮጵያ አየር ኃይል የአየር ክልሉን ከማስጠበቅም ባሻገር በግብርና ልማትም በትጋት እየሰራ ስለመሆኑ አስታወቀም። በኢትዮጵያ አየር ኃይል በክረምቱ የአረንጓዴ አሻራ መርሃ ግብር ማጽዳት፣ ማስዋብና ማልማት በሚል መሪ ሀሳብ ካከናወናቸው የግብርና ስራዎች መካከል በተቋሙ ግቢ ስንዴን ማልማት አንዱ ተግባሩ ነው። ከኦሮሚያ ግብርና ቢሮ፣ ከምስራቅ ሸዋ ዞን፣ ከአካባቢ አርሶ አደሮችና ሌሎች አጋር ድርጅቶች ጋር በመተባበር ከሶስት ወራት በፊት የዘራው ስንዴ ሰብል ለፍሬ በቅቶ ተገኝቷል። በአየር ኃይሉ የፋይናንስ ስራ አመራር ዲሬክተሬት ኮሎኔል ባሻህ ደገፉ በተያዘው የምርት ዘመን ለመጀመሪያ ጊዜ ከ28 ሄክታር ያላነሰ መሬት በስንዴ ሰብል ስለመሸፈኑ ገልጸዋል።
ብርጋደር ጀነራል ታደሰ ብሩ ለህዝቦች እኩልነትና ነጻነት የታገሉ ታላቅ የሀገር ባለውለታ መሆናቸውን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናገሩ። የብርጋደር ጀነራል ታደሰ ብሩ 100ኛ ዓመት መታሰቢያና በሳቸው የህይወት ታሪክ ላይ የተዘጋጀው መጽሐፍ ታትሞ ለንባብ በቅቷል። በመጽሐፉ የምረቃት መርሃ ግብር ላይ ንግግር ያደረጉት ርዕሰ መስተዳድር ሽመልስ አብዲሳም በኢትዮጵያ ለህዝቦች እኩልነትና ነጻነት እንደዚሁም ለሀገር ህልውና መቀጠል የታገሉ ታላቅ ባለውለታ ሲሉ አሞካሽተዋቸዋል። ብርጋደር ጀነራል ታደሰ ብሩ ለሀገር እድገት መሰረት የሆነውን ትምህርት እንዲስፋፋ ከፍተኛ ፍላጎት እንደነበራቸውና በዚህ ላይ ሲሰሩ እንደነበርም ጠቅሰዋል። ርዕሰ መስተዳድሩ በኢትዮጵያ ብሎም በአፍሪቃ ደረጃ የሚታወስ ታሪክ ሰርተው ያለፉ ታላቅ መሪ መሆናቸውንም እንዲሁ ገልጸዋል። ከውጪም በባንግላዴሽ አርሶ አደሮች የአየር ንብረት ለውጥን መቋቋም የሚችል ጥንታዊ የሰብል አስተራረስ ዘዴን እየተጠቀሙ ስለመሆናቸው ገለጹ። የአየር ንብረት ለውጥ የሚያስከትለው ተደጋጋሚ የባህር መጠን መጨመርና የጎርፍ አደጋ በባንግላዴሽ አርሶ አደሮች ላይ በውሃ ተንሳፋፊ የሰብል ማሳ አዋጭ ሆኖ አግኝተውታል ብለዋል። የቱርኩ ቲአርቲ ወርልድ ተንሳፋፊው የውሃ ላይ ማሳው ታዲያ ለሁለት ወር ዝግጅት የሚፈልግ ቢሆንም ለመስኖ አመችና ቦታ የማይፈጅ ጸረ ተባይ ኬሚካል የማይፈልግ ለአካባቢ ተስማሚ በመሆኑና አርሶ አደሮች ዘንድ ተመራጭ እየሆነ ስለመምጣቱም ተጠቅሷል በዘገባው። በባንግላዴሽ ባለፉት 5 ዓመታት ውስጥ በየአመቱ መሰል የውሃ ላይ የሰብል ማሳዎች 5% ጭማሪ እያሳዩ እንደመጡ በዘገባው ተመላክቷል። ከኢቲቪ ዜና 57 ጋር ናቸው የተወደዳችሁ። ከመሸጋገሪያ በኋላ ደግሞ ወደ አጀንዳ ዘገባችን እንዘልቃለን። አብራችሁን ዝለቁ። በኢትዮጵያዊነታችን ድርድር እንደሌለን ወደፊትም ነገም ከነገ ወዲያም አገራችንን ኢትዮጵያን አስከብረናት እንኖራለን። እጃችሁን ከኛ ላይ አንሱ። ኢትዮጵያ ታሸንፋለች። ይሄ መገለጫው ነው። ይሄ መታየው ነው። ስለዚህ ኢትዮጵያ ውስጥ ዳይቨርሲቲ ብዝሃነት የመከፋፈያ ሳይሆን ለእኛ ጌጣችን ነው። ኢትዮጵያ ማንም ሊነካት አይችል። እኛ አለንላት። እኛ እያለንላት ማንም ሊነካት አይችል። ምንም ሊመጣባት አይችልም። አድዋ ተራሮች ሞተው ያስረከቡንን አገር በእኛ ትውልድ አገራችን አትፈርስም። እስከ መጨረሻ እንፋለማችኋለን። ተመልሰናል። የባይደን አስተዳደር በኢትዮጵያ ላይ እያራመደ ያለውን የተሳሳተ የውጭ ጉዳይ ፖሊሲውን ዳግም እንዲመረምር ተጠየቀም። ኢትዮጵያውያንና ኤርትራውያን በጋራ በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ሰላማዊ ሰልፍ አካሂደዋል። ዘጋቢያችን ንጋት በቃና ከስፍራው ተከታዩን አድርሳናለች። በሀገራችን አንድነትና ሉዓላዊነት ላይ አንደራደርም በሚል መሪ ቃል ኢትዮጵያውያንና ኤርትራውያን በጋራ በመሆን በዋሽንግተን ዲሲ ዋይት ሀውስ ፊት ለፊት ታላቅ ሰላማዊ ሰልፍ አድርገዋል። አንዳንድ ምዕራባውያን ሀገራት ከኢትዮጵያና ኤርትራ ላይ እጃቸውን አንስተው የአፍሪካን ችግር ለአፍሪካውያን እንዲተውም አሳስበዋል። በተለይም የባይደን አስተዳደር የተሳሳተ የውጭ ጉዳይ ፖሊሲውን ዳግም እንዲመረምር ጠይቀዋል። ዋናው ትልቁ መልእክታችን ለአሜሪካ ሕዝብና ለባንዲራዋ ሳይሆን የአሜሪካ ፖለቲካዎች ተሰግስገው ካላደጉ ሀገሮች ከሌቦች መሪዎች ላይ ገንዘብ እየተቀበሉ ለሚያሰቃዩ ፖለቲከኞች መልእክት ለማስተላለፍ ነው የወጣ ነው። ዛሬ ፌር ያልሆነ ትሪትመንት ለሚያደርጉን ነገር ኢሮፒያኖችን እናንተ ተውንና እኛ ራሳችን ጉዳያችንን እንጨርስ። በወንድማማች መካከል የሚደረግ ግጭት ነው። ለተወሰኑ ሰዎች ለማዳን ተደርጎ ያ ሁሉ የትግራይ ህዝብ
ማለቅ የለበትም። ኢትዮጵያ የራሷን ችግር ትፍታ። ሁለተኛ ነገር ደግሞ ፌር ሁኑ። ፌክ ኢንፎርሜሽን መተላለፉ ያቆም። አሜሪካ መንግስት በአገራችን ጉዳይ ላይ ጣልቃ በመግባት የውስጥ ችግራችን እኛ እንደመፍታት እነሱ እኛ እናውቅላቸዋለን ብለው በራሳችን ጉዳይ ጣልቃ ስለገቡብን ጣልቃ እንዳይገቡ መልእክት ለማስተላለፍ ደጃፋቸው ድረስ መጥተን ጮት ድምጻችን እያሰማን ነው። በአገሪቱ ውስጥ የሚደረግ ምንም ማናቸውንም እንቅስቃሴ የኢትዮጵያ መንግስት ይመለከተዋል። ሁለት ሀገር አይደለም፣ ትግራይም ቢሆን የኢትዮጵያ አካል ናት። ስለዚህ ትግራይ ውስጥ የሚደረጉ ህገወጥ እንቅስቃሴዎችንም ሆነ ሌሎች የሽብር ተግባራት የኢትዮጵያ መንግስት የመቆጣጠር መስመር የማስያዝ ኃላፊነት አለው። ስለዚህ በውስጥ ጉዳያችን ላይ አሜሪካ ጣልቃ አትግቢ ለማለት ነው የተገኘ ነው። ሰልፈኞቹ ለኢትዮጵያ የመከላከያ ሰራዊት እንዲሁም ለጥምር ጦሩ ያላቸውን ክብርም ገልጸዋል። በየሳምንቱ ነው የምንመጣው፣ እንታገላለን። ለጥምር ጦሩ ለህዝባችን እንታገላለን። ከምንም በላይ ህይወቱንና ደሙን እየሰዋ ላለው ለመከላከያ ሰራዊታችን ትልቅ ክብር ይሰማናል። ኢትዮጵያ ትናንትም ከትናንት ወዲያም በርካታ ችግሮች ነበራት፣ ግን አንድነታችን ላይ በመቆማችን ብቻ እስከ ዛሬ ይችን ሀገር አቆይተናል። ነገም ጠዋት ልናቆይ የምንችለው እችን ሀገራችንን በአንድነት ስንጠብቅ ስለሆነ እስካሁን ላደረጋችሁት አስተዋጽኦ ሁሉ እናመሰግናለን። የኢትዮጵያ ህዝብና ታሪክ ይክፈላችሁ ማለት እፈልጋለሁ። በመጪው የአሜሪካ ምርጫም የኢትዮጵያና የኤርትራን ጥቅም የሚያስከብሩ ብሎም ለአፍሪካ ቀንድ መረጋጋት የሚሰሩ ተወካዮችን ብቻ በመምረጥ ትግላቸውን እንደሚቀጥሉም ገልጸዋል። ንጋት በቃና፣ ዋሽንግተን ዲሲ። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ቀደም ሲል በተከታተላችሁት ዘገባ ላይ ተጨማሪ ሀሳቦች እንዲያጋሩን እንግዳ ጋብዘናል። እንግዳችን አቶ ነቢዩ ሶሎሞን በኢትዮጵያ ዳያስፖራ አገልግሎት የዳያስፖራ ማህበረሰብ ልማት ተጠባባቂ ዲሬክተር ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት አብዝቼ ነው የማመሰግነው። እስኪ እንግዲህ ዳያስፖራው በኢትዮጵያ ላይ የሚደርሱ የውጭ ጫናዎችን እንዲቆሙ በተለያየ መንገድ እንግዲህ እያደረገ ያለው አስተዋጽኦ አለ እና ሉላዊነት አለው ዓለም አቀፋዊነት አለው እና የሚነግረን ነገር ምንድን ነው ከሚለው ጀምር። ምን አስተዋጽኦ አለው? መልካም። እንግዲህ ዲያስፖራ በዋነኛነት በተለይ በሀገራችን ሉዓላዊነት እና የግዛት አንድነት ዙሪያ የሚደርሱ ማንኛውንም ጫናዎች በመንግስት በመደበኛ መንገድ ከሚከናወነው የዚህ የመደበኛ የዲያስፖራ ወይም ደግሞ መደበኛ የዲፕሎማሲ እንቅስቃሴ በተጨማሪ የሀገርን ሉዓላዊነትና የግዛት አንድነት ከማስጠበቅ አንጻር ከፍተኛ አስተዋጽኦ የሚያደርግ ነው። በተለይ በዚህ ረገድ በዲያስፖራ የፐብሊክ ዲፕሎማሲ ስራ በሁለት ተከፍሎ ሊታይ የሚችል ንቅናቄ ወይም እንቅስቃሴ ያደርጋል ዲያስፖራው። አንደኛው በዲጂታል ንቅናቄ የተለያዩ ትዊተር ዘመቻዎችን፣ ኢሜሎችን በተለይ ታርጌትድ ለሆኑ ወይ ደግሞ ለተለዩ ዓለም አቀፍ ተቋማት፣ ተጽዕኖ አድራጊ ግለሰቦች፣ ወሳኞች፣ ተመራጮች፣ የመንግስት ባለስልጣናት የሚያደርገው ሲሆን ሁለተኛው ደግሞ በአካል ቅድም ስታሳዩ እንደነበረው በተለይ ይሄ ደግሞ ዲያስፖራው በተለያዩ የዓለማችን ክፍል የሚገኝ እንደመሆኑ መጠን የዲያስፖራው ዩኒክ የሆነ ባህሪ ነው። እዛው በሚገኙ የተለያዩ ዓለም አቀፍ ተቋማት፣ ተጽዕኖ አድራጊ ግለሰቦች እንዲሁም ደግሞ ይሄ መልቲላተራል ደግሞ የሁለትዮሽ የባለብዙ ወገን ተቋማት በሚገኙበት ሀገር የሚኖር እንደመሆኑ መጠን እነዛው ተቋማት ድረስ በአካል በመሄድ ልዩ ልዩ ሰላማዊ ሰልፎችን እንዲሁም ደግሞ በሚኖርባቸው ሀገራት በተለይ በሀያላን ሀገራት አካባቢ ላይ በኢትዮጵያ ጉዳይ ላይ ይወስናሉ ወይም አልፎ አልፎ ጫናዎችን ያሳድራሉ በሚባሉ ሀገራት አካባቢ ላይ በተመራጮች በባለስልጣናት ቢሮዎች በመገኘት የኢትዮጵያን እውነታ ለማስረዳት ይሞክራል። ይህ ደግሞ አስተዋጽኦ ምንድን ነው ከተባለ በተቻለ መጠን በጥቅሉ ስንመለከተው በኢትዮጵያ ላይ የተያዙ አቋሞችን የማለዘብ የማስረዳት አቋም አስቀይሮ ከኢትዮጵያ ጎን እንዲቆሙ የማድረግ አንድ አስተዋጽኦ ይኖረዋል። በሁለተኛው ደግሞ በተቻለ መጠን ወዳጆችን በማፍራት ጠላትን በመቀነስ ኢትዮጵያ ላይ የሚደርሱ ጫናዎችን ይቀንሳል። እንደዚሁም ደግሞ የኢትዮጵያን ተደማጭነት ከፍ በማድረግ ሀገራዊ ጥቅምን ለማስከበር የዲፕሎማሲው አቅም ይሆናል ማለት ይቻላል። ስለዚህ በሁለት መንገድ፣ አንድ ዲጂታሊ፣ ሁለት ደግሞ በአካል እንደዚህ ሰላማዊ ሰልፎችን ቢሮዎችን በመገኘት ባለስልጣኖችን በማገናኘት የሚያደርገው ትልቅ አስተዋጽኦ ነው። የራሱ የዳያስፖራው እዛ ሀገር እዛ አካባቢ በመኖር የሚያስገኘው ጥቅም ነው። ይህም የሀገራችን የዲፕሎማሲ በዲፕሎማሲው ረገድ በተለይ ሶፍት ፓወር በመሆን ገር ኃይል በመሆን ከፍተኛ አስተዋጽኦ አለው ማለት ይቻላል።
ግሩም ነው። የዩኤስ አሜሪካ መንግስት እንግዲህ ከቅርብ ጊዜያት ወዲህ በተለይ በጣም ረጅም ዓመታት ያስቆጠረውን የኢትዮጵያና የአሜሪካ ግንኙነት ከመቶ ዓመት በላይ ያስቆጠረ ነው አይደል ዲፕሎማሲያችን፣ እሱን ሊሸረሽር በሚችል መንገድ በረዴት ሰጪ ተቋማቶች ሳይቀር ጣልቃ ገብነቱ በስፋት ይታያል። የኢትዮጵያን የግዛት አንድነትና ሉዓላዊነት የሚሸረሽሩ ሀሳቦችን በመገናኛ ዘዴዎቻቸው ሲያራግቡም ይታያል። በተቃራኒው ደግሞ ፍትህን፣ ርትዕን፣ ዲሞክራሲን፣ ጣልቃ ገብነትን የሚቃወሙ ወይ ደግሞ የፍትህ ርትዕ ጥያቄዎች የሆኑ እና በኢትዮጵያ ሉዓላዊ ግዛት ላይ ጣልቃ መግባት አይቻልም የሚሉ የተቃውሞ ድምጾች በተለያየ መንገድ እየተሰሙ እያየን ነው። ዲያስፖራው ይህን አጠናክሮ በማስቀጠል ረገድ እና ኢትዮጵያ ላይ ያለውን ጣልቃ ገብነት እንዲያረግቡ ወይ ደግሞ በልኩ ሁሉንም ነገር እንዲይዙት በማድረግ ረገድ እንዲጠናከር ምን ስራዎች መስራት አለባቸው? መልካም። እንግዲህ ዲያስፖራው እንደው ሁልጊዜ ሰልፍ የመውጣት አባዜ ወይም የመቃወም አባዜ ኖሮት ሳይሆን የሁለት ሀገራት ማንነት ያለው እንደመሆኑ መጠን የሚኖሩበት ሀገር ዜግነት ያለው እንደዚሁም ደግሞ የትውልዱ ነገሩን ሁለቱንም ሀገር የሚወድ የሚያከብር እንደመሆኑ መጠን በተቻለ መጠን በሚኖርባቸው አካባቢዎች ተመሳስሎ ሆኖ እንዲሁም ደግሞ አቅም ፈጥሮ የተለያዩ ለኢትዮጵያ የዲፕሎማሲ አቅም እንዲሆን ልዩ ልዩ ስራዎችን ይሰራሉ። በዋነኛነት ኢትዮጵያ ዲያስፖራ አገልግሎት በመደበኛ ስራው ዜጎች ለሀገራቸው ማለት ነው በፖለቲካው በማህበራዊ ዘርፍ እና እንዲሁም በኢኮኖሚያዊ ዘርፍ የራሳቸውን አስተዋጽኦ እንዲያደርጉ ከፍተኛ አስተዋጽኦ ይደረጋል። በፖለቲካው ዘርፍ ስንል ደግሞ በዋነኛነት ቅድም የተመለከታችሁትን ለሀገራቸው የአምባሳደሮች ዲፕሎማቶች በመሆን ለሀገራቸው በጎ ገጽታ ግንባታ አስተዋጽኦ እንዲያደርጉ ማድረግ ነው። መልካም ተሞክሮችን ወደ ሀገር ማፍሰስ ነው ወዘተ እንደዚህ የመሳሰሉት። እነዚህ ነገሮች ተጠናክረው እንዲቀጥሉ ደግሞ ከፍተኛ የሆኑ የንቅናቄ ስራዎች ይዘጋጃሉ። ለምሳሌ እንደው ባጭሩ አሁን እንኳን የምንመለከታቸውን የተለያዩ ሰላማዊ ሰልፎችና ወዘቶችን ለማምጣት ይቻል ዘንድ በዋነኛነት በተለይ ከምንሰራው መደበኛ ስራ በተጨማሪ ወይም በተጓዳኝ ከመንግስት በሚወርድ አቅጣጫ በአሁኑ ወቅትም ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰጡት አቅጣጫ መሰረት ላለው ጊዜያዊ ችግር የሚሆኑ እቅዶችን በማዘጋጀት ወደ ኤምባሲዎች፣ ወደ ሚሽኖች ይወርዳሉ። እነዚያ ኤምባሲዎች ደግሞ ላሉበት ተጨባጭ ሁኔታ የሚሆኑ እቅዶችን በማዘጋጀት ከተለያዩ የዲያስፖራ አደራጆች ጋር ከፍተኛ ስራዎችን ይሰራሉ። በዚህም 237 አካባቢ የሚሆኑ የዲያስፖራ ውይይት መድረኮች የተደረጉበት ሁኔታ ነው የምናየው። 196 የሚሆኑ የዲያስፖራ አደራጆች የተጠናከሩበትና ወደዚህ ንቅናቄ እንዲገቡ የተደረጉበት ነው የምንመለከተው። 242 አካባቢ ተጽዕኖ ፈጣሪ ግለሰቦችን ቲንክ ታንኮችን በመለየት ይሄ ስራ ለመስራት ተሞክሯል። እንደዚሁም ደግሞ በኤምባሲዎቻችን አካባቢ 405 የሚደርሱ የሚዲያ ትንተናዎችን በመመልከት እነዚህም ወደ ሀገር ቤት በመምጣት እነዚህ ደግሞ እነዚህን መሰረት ያደረጉ መሴጆችን ክራፍት የማድረግና የማሰራጨት ስራዎችን ይሰራል። በጥቅሉ ግን ስንመለከተው ዲያስፖራው የሁለት ሀገር ዜጋ እንደመሆኑ መጠን በተለይ የሚኖርበትን አገር ቫሊዎቹን መሰረታዊ ለምስ ነጻነትን፣ በሉዓላዊነትን፣ የሌሎች ሀገር ክብር ሉዓላዊነትን፣ ያለመዳፈርን፣ በነጻነት መኖርን፣ ሀሳብን በነጻነት የመግለጽን፣ ከሌሎች ጋር ተቻችሎ የመኖርን መሰረታዊ የምዕራባውያኖችን ቫሊዎቻችን ናቸው የሚሉትን ነገር የሚያውቅ እንደመሆኑ መጠን የሁለቱም ሀገር ዜጋ እንደመሆኑ መጠን እና በሁለቱ ሀገሮች መካከል ደግሞ በኢትዮጵያና በሚኖርባቸው ሀገራት መልካም ግንኙነት እንዲኖር የሚፈልግ እንደመሆኑ መጠን በተቻለ መጠን በራሳቸው ኢኒሽቲቭ በራሳቸው ተነሳሽነት የተመለከታቸዋቸውን አይነት ሰላማዊ ሰልፎችን አካላዊ የሆኑ የተለያዩ ንቅናቄዎችን ያደርጋሉ። ዲጂታሊም እንደዚሁ ከፍተኛ አስተዋጽኦ ያደርጋሉ። እንዲህ አይነት እንቅስቃሴ ውስጥ መግባታቸው የዲያስፖራው ማህበረሰብ ኢትዮጵያውያንና ትውልደ ኢትዮጵያውያን እንግዲህ ከአሜሪካ እስከ አውሮፓ ድረስ አንዳንድ ምዕራባውያን ሀገራትን የሚቃወሙ ሰልፎች ማድረጋቸው ስለ ሀገራቸው ያላቸው ቀናኢነት በምን ልክ ነው የሚገለጸው? ምን እየነገሩን ነው? በእውነቱ ቅድም ለማንሳት የሞከርኩት ምንድን ነው፣ ምንም እንኳን የሚኖርባቸው አገራት ዜግነት ያላቸው ቢሆኑ አንዳንዶቹም በእርግጥ ዜጋ በዜግነቱም ኢትዮጵያዊነታቸው እንደተጠበቀ ሆኖ የሚኖሩ እንዳለ ሆኖ ዘውትር ከሀገራቸው ጋር ያላቸው አታችመንት ወይም ቁርኝት ከፍተኛ ነው ማለት እንችላለን። በጊዜ ወይም ደግሞ በርቀት የሚገደብና የሚወሰናል ደግሞ የተሸረሸረ አይደለም። ይህን ደግሞ በተግባር በተጨባጭ ያየነው ነው። በሁለት መንገድ አንደኛ ለሀገራቸው የዲፕሎማሲ አቅም በመሆን የሀገራቸውን ሉዓላዊነትና የግዛት አንድነት የማስጠበቅ ስራ በመስራት የሀገራቸውን ሉዓላዊነት አስጠብቋል። ሳያስደፍሩ እኛ እዚህ መሬት ላይ የተለያዩ የሴኩሪቲ አፓራተሳችን የሚሰሩ ስራ እንደተጠበቀ ሆነው መንግስት ደህንነትን የማስጠበቅ የሚሰራው ስራ እንደተጠበቀ ሆነው በተለይ ደግሞ የዲፕሎማሲው አንድ አቅም በመሆን የሀገራቸውን ሉዓላዊነት እና የግዛት አንድነት የማስጠበቅ ከፍተኛ ርብርብ እያደረጉ ነው። ሁለተኛው ነገር ደግሞ በዚህ በዲፕሎማሲው ዘርፍ ብቻ ሳይሆን በሀብትም ጭምር
የተለያዩ የፈረሱ የመሰረተ ልማት ተቋሞችን መልሶ በተሻለ መንገድ በመገንባት በግጭት የተጎዱ ወገኖቻችን በተሻለ መንገድ በማቋቋም ወዘተ ከፍተኛ አስተዋጽኦ ያደርጋሉ። ይህን ለማድረግ ደግሞ ጊዜያቸውንም ገንዘባቸውንም ጉልበታቸውንም እውቀታቸውንም አቀናጅተው 24 ሰዓት ሰባቱንም ቀን አንድ ዲፕሎማት ባልተናነሰ መንገድ እየሰሩ እንደመሆኑ ግልጽ መረጃዎች የሚታዩት ውጤቶች ወይም የነገረን ያለው የእንደነዚህ አይነት የተቀናጁ እንቅስቃሴዎች ወይም ንቅናቄዎች ውጤት ነው እየተመለከተን ያለ ነው። በገንዘብም በጉልበትም በእውቀትም ከምንም በላይ ደግሞ በሚኖርባቸው አካባቢ ባሉ ውድ በሆነው በጊዜ ጭምር የተደገፈ ነው ማለት እንችላለን። ከመቼውም ጊዜ በላይ መቼም የምዕራባውያን ጣልቃ ገብነት የኢትዮጵያን አንድነት እያጠናከረው የመጣ ይመስላል። ብዙ አይነት ልዩነት እንኳን ሊኖረን ቢችል በልዩነታችን ውስጥ ያለውን ነገር ወደ ጎን ትተን ሀገር መቆም አለበት፣ መጽናት አለበት፣ ተደፎ የማይታወቅ ለኋላይነት እየተደፈረ ነው የሚል መልእክቶችም ሲተላለፉም እናያለን። ይሄን ነገር ምናልባት በሀገራቸው እንደገና መጠው በኢንቨስትመንት አማራጮች እንዲሰማሩ በማድረግ ረገድ ህጋዊ የሆነ የሀዋላ አላላክ የውጭ ምንዛሬም ኢትዮጵያ እንድትጠቀም በማድረግ በኩል ደግሞ መሰራት ያሉባቸው ስራዎች አሉ ይመስለኛል። ከዚህ አኳያ ምን ይሉናል? መልካም። እንግዲህ በመደበኛነት ይከናወናሉ ብዬ ቅድም ከተቀስኩት አንጻር በዋነኛነት እንደው ጥቅሉን ስንመለከተው በሶስት ዘርፍ ነው የኢትዮጵያ ዲያስፖራ አገልግሎት በዋነኛነት የሚነቃነቅ ወይም ኢትዮጵያን ትውልድ ኢትዮጵያን ኢትዮጵያ ወዳጆች ለሀገራቸው አስተዋጽኦ እንዲያደርጉ የሚያደርግባቸው ዘርፎች ስንመለከት በፖለቲካው መስክ፣ በማህበራዊ መስክና በኢኮኖሚው መስክ ነው። በፖለቲካው ቅድም የተነቀስናቸው የዲፕሎማሲ አቅም የመሆን ነው። ሶሻሊ ደግሞ በእውቀት፣ በትምህርት፣ በቴክኖሎጂ ልምድን ወደ ሀገር ቤት በማሸጋገርና በተለያዩ የበጎ አድራጎት ስራዎች በመሳተፍ እነዚህ በመደበኛነት የሚከናወኑ ስራዎች ናቸው። ሌላ ሶስተኛው በመደበኛነት የሚከናወነው የንቅናቄ ወይም ደግሞ ዋነኛ የትኩረት አቅጣጫ ደግሞ የኢኮኖሚ መስክ ነው። በዚህም ዲያስፖራው እንደ አንድ ለምሳሌ ይሄ ፎሬን ዳይሬክት ኢንቨስትመንት ኤፍዲአይ የምንለዋለን ትልቅ ፖቴንሻል አለው። ዲያስፖራው ትልቅ አቅም አለው። በዚህ ላይ ደግሞ ሀገሩ እንደመሆኑ መጠን ኪሳራን የማይፈራ የተለያዩ ፖለቲካዊ አለመረጋጋቶች ቢኖርም የማይበረግግ በአንድ ጊዜም ካላተረፍኩ ብሎ የማይጓጓ እና ደግሞ ታች ግራስሩት ድረስ ባሉ የኢኮኖሚ ዘርፎች ሊሰማራ የሚችል አንድ ትልቅ አቅም ነው። ከዚህ አንጻር በዚህ በአሁኑ ሰዓት ላይ በከፍተኛ ደረጃ አንድ የኢንቨስትመንት አማራጭ እየሆነ ነው። የ2014ን እንኳን ብንመለከት ከፍተኛ የሆነው የዲያስፖራ ወደ ብዛት ያላቸውን የኢንቨስትመንት አማራጮች ላይ ተሰማርቶ እንመለከታለን። 156 የኢንቨስትመንት ወደ ስራ የገቡበት አማራጮች ላይ ሞስት ወደ ኢንቨስትመንት ወደ ስራ የገቡ ናቸው። ከእንደገና ደግሞ በዚህ በፎሬን ከረንሲ በረሚተንስ ወይም ደግሞ ሀዋላ በኩልም ስንመለከት በ2014 የበጀት ዓመት ወደ 5 ቢሊዮን ዶላር በህጋዊ መንገድ ሬሚት የተደረጉ ወይም ደግሞ በባንኮች በሀዋላ የተላኩ ሆኖ ነው። ስለዚህ ትልቅ የሆነ የውጭ ምንዛሬ አቅም ጭምር ነው ማለት ነው ዲያስፖራው። እንዲሁም ደግሞ የዲያስፖራ ቦንዶችን ለምሳሌ ለህዳሴ ግድብ ታላቁ ህዳሴ ግድብ የሚደረገው እንትን ወይም ደግሞ አስተዋጽኦ እንደዚሁ የዲያስፖራ ቦንድ በማዘጋጀት ለዛም በውጭ ምንዛሬ በመግዛት ከፍተኛ አስተዋጽኦ አድራጊ ነው። ስለዚህ ቀደም ሲል ከተመለከትናቸው አስተዋጽኦ ባሻገር እንደዚሁ በኢኮኖሚም ዘርፍ እንትን ያደርጋል ትልቅ አስተዋጽኦ አለው ማለት ነው ዲያስፖራው። ሌላው በነገራችን ላይ አሁን ሀገራችን ያጋጠማትን ግጭት ተከትሎ እያደረገ ካለው የዲያስፖራ የፐብሊክ ዲፕሎማሲ ንቅናቄ በተጨማሪ ደግሞ በሀብት ማሰባሰብም ቅድም እንዳልኩት ከፍተኛ የሆነ አስተዋጽኦ እያደረገ ነው። የፈረሱ መሰረተ ልማቶችን በተሻለ መንገድ ከመገንባት እንዲሁም ደግሞ የተለያዩ ለችግር የተጋለጡ ወገኖቻችን በግጭቱ መልሶ በማቋቋም በዚህም በዘንድሮ ዓመት በ2015 ዓመተ ምህረት በአንድ ወር ከ15 ቀን አካባቢ መስከረም አካባቢ ነው ግጭቱ በተለይ ይሄ ሶስተኛው የተከፈተብን ወራ ተከትሎ መስከረም አካባቢ ጀምሮ በዚህ በተለይ በሀብት ማሰባሰብ ንቅናቄ ተጀምሯል። በዚህ መስከረም ወር ላይ በተጀመረው ንቅናቄ ብቻ ከ3 ሚሊዮን ዶላር በላይ አስተዋጽኦ አድርጓል። በየሚስዮኖቻችን የሚገኙ የተለያዩ የዲያስፖራ አደረጃጀቶች የተሳተፉባቸው የሀብት ማሰባሰብ ንቅናቄ ተጀምሮ በዚህ አንድ ወር ከ15 ቀን ውስጥ ከ3 ሚሊዮን ዶላር በላይ ማሰባሰብ ተችሏል። አስተዋጽኦአቸው በዚህ ድንቅ ነው። የመጨረሻ የመውጫ ጥያቄ ያደርገዋለሁ አቶ ነቢዩ፣ ምናልባት እንግዲህ መቼም ፈተናዎቻችን በጣም በርትተዋል እና የፈተናዎቻችን ያክል ደግሞ ተስፋ ያለን ህዝቦችና ሀገር ነን። በሉዓላዊነታችን ላይ የሚቃጡ ነገሮች በአንዳንድ ምዕራባውያን ሀገራት ከመቼውም ጊዜ በላይ ጠንከር ብለው የመጡም ይመስላሉ። ይህን ነገር አጠናክሮ በማስኬድ ረገድ ዳያስፖራው በቀጣይ የሚሰራቸው ስራዎች ይኖራሉ ብዬ አስባለሁ። እውቀት ያለው በእውቀቱ በየተቋማቱ በዓለም አቀፍ ተቋማት መቼም ኢትዮጵያውያን በብዛት አሉ። ትላልቅ
የፖለቲካ ድርጅቶች ሳይቀር ያሉበት ነው። እንደዚሁም ደግሞ ድምጹን በአደባባይ ወጥቶ በማሰማት በኩልም ሊሆን ይችላልና በአንድ ጀንበር በርግጥ የሚቆም አይደለም። ይሄን አጠናክሮ በማስቀጠል ረገድ ለዳያስፖራው ለኢትዮጵያና ትውልድ ኢትዮጵያ እንዳን ለኢትዮጵያ ወዳጆች የሚያስተላልፉትን መልእክት አጠራርገው ይንገሩን። መልካም አመሰግናለሁኝ። እንግዲህ ያው ከአምናው ልምድ በመነሳት አምና በዚህ ወቅት ላይ ግጭቱን ተከትሎ የነበሩ ዓለም አቀፍ ተጽዕኖች የበረቱበት ጊዜ ነው። ከዓለም አቀፍ ተቋማት የተለያዩ የስራ ስኬጁል በመነሳት አንድ ሁለት ደግሞ የመከላከያ ሰራዊታችን ትግራይን በተቆጣጠረበት ወቅት የተለያዩ ጫናዎችና ተጽዕኖች በተለያዩ መልክ ሲገለጹ ነበርና ጫናዎች ከዚህም በኋላ እየበረቱ የበለጠ እየጠነከሩ እንደሚሄድ በውጭ ጉዳይ ሚኒስቴር ኢትዮጵያ ዲያስፖራ አገልግሎትና በኤምባሲዎች አካባቢ በተዘጋጁ እቅዶች እና ግምገማዎች የተለየ ነገር ነው። ከዚህ አንጻር ዲያስፖራው አሁንም የሀገሩ ድምፅ በመሆን በተቻለ መጠን በያለበት አካባቢ የማለዘብን ስራ፣ ተደማጭነትን የመጨመር ስራ፣ ወዳጆችን የመጨመር ጠላትን የመቀነስና በተቻለ መጠን ኢትዮጵያ ተደማጭ ሀገር፣ ጠንካራ ሀገር ሆና እንድትወጣና ብሔራዊ ጥቅማችን ማስከበር እንድንችል አንዱ የተለየ ትልቅ አቅም ነው። ለዚህ ደግሞ ቅድም እንዳልነው ዲጂታሊም በአካልም ንቅናቄ ያደርጋል። በቅርቡ በዋሽንግተን ዲሲ ድጋሜ አሁን ቅድም ካያችሁት ምናልባትም እየጨመረ የሚመጣ የተቃውሞ ሰልፍ የታቀደ ይመስለናል። እንደዚሁም ደግሞ በለንደን እንደዚሁ በመጪው ኖቬምበር ወር መጀመሪያ ሳምንት አካባቢ ላይ ተመሳሳይ ሰላማዊ ሰልፎች የታቀዱ ይመስለናል። እነዚሁ ተቀጣጥለውና ተጠናክረው የሚቀጥሉ ይመስለናል ካለው ልምድ አንጻር። ነቢዩ ሶሎሞን በኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ተጠባባቂ ዲሬክተር እዚህ ስቱዲዮችን ተገኝተው ወቅታዊን የሀገራችንና የዓለም አቀፍ ጂኦፖለቲካ ጉዳዮችን መረጃ ስለሰጡን ስላጋሩንም ሀሳብ በድጋሚ አብዝቼ ነው የማመሰግነው። እኔም ለተሰጠኝ እድል አመሰግናለሁ። የተወደዳችሁ ኢቲቪ 57ን እየተከታተላችሁ ስለቆያችሁ እናመሰግናለን። ቢዝነስና ስፖርት የተመራረጡ ጉዳዮችን ይዘው ይጠብቋችኋል። ባላችሁ ሰዓት አብራችሁን ዝለቁ። ከኔ ጋር ሁለት ሰዓት እንገናኛለን በሌሎች ጉዳዮች። ሰላም።